ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሚጣፍጥ ለመስራትም ቀላል የሆነ የአትክልት ሳንዱች አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እኔ ለመስራት የጠቀምኩት 2 ድንች፣ 1 ቲማቲም፣ 1 ሽንኩርት፣ 1 ቃሪያ፣ 4 ፍሬ ነጭ ሽንኩርት ናቸው። ያው እንደ ተመጋቢው መጠን መጨመርም መቀነስም ትችላላችሁ ማለት ነው። ድንቹን እንዲህ በክብ በክብ እያደረግኩኝ እከትፋቸዋለሁ። ሽንኩርቱንም ደግሞ እንዲህ በረዣዥሙ እከትፈዋለሁ። ነጭ ሽንኩርቱንና ቲማቲሙን እና ቃሪያውን ደግሞ አነስ አነስ አርጌ እንደዚህ ከትፌያቸዋለሁ። ያው ቃሪያውንም ፍሬውን አውጥቼ ነው የከተፍኩት። በመጀመሪያ ድንቹን በዘይት ብቻውን እጠብሰዋለሁ። ከላይም ከታችም አገላብጬ እጠብሰዋለሁ። ከዛም እንደዚህ ሲበስል እሱን አወጣና ዘይቱን ለሽንኩርቱና ለቲማቲሙ ማብሰያ የሚሆን አስቀርቼ ሌላውን አወጣዋለሁ፣ እቀንሰዋለሁ። ሽንኩርቱን ጨምርና ለአንድ ደቂቃ የሚሆን ብቻውን በዘይቱ ጠበስ አድርገዋለሁ። ከዛም ነጭ ሽንኩርቱንና ቲማቲሙን እጨምረዋለሁ። አንድ ሻይ ማንኪያ የሚሆን በርበሬ አድርግበታለሁ። ጨውም የሚበቃንን ያህል እናደርጋለን እና ቁንዶ በርበሬም እንደዚሁ እንነሳንስበታለን እና ብዙ በጣም አናበስለውም። ያው ትንሽ ቲማቲሙ በሰል እስኪል ድረስ ነው። ሌላ መጨመር የምትፈልጉት ቅመም ካለ መጨመር ትችላላችሁ። እኔ በርበሬና ቆንዶ በርበሬ ነው ያደረኩት። አሁን የጠበስነውን ድንች እንጨምረዋለን እና ትንሽ ቁንዶ በርበሬ ድንቹ ላይ ነስነስ አደርግበታለሁ። ከፈለጋችሁ ድንቹን ስትጠብሱም ትንሽ ጨውና ቁንዶ በርበሬ ልትነሰንሱበት ትችላላችሁ። ከዛም እንዲህ እያደረግኩኝ በደንብ እንዲዋሃድ ከድንቹ ጋር ማሰል ማሰል አድርገዋለሁ። እንዲህ ካዋሃድኩት በኋላ ለአንድ ደቂቃ የሚሆን ከድኜ እሳቱን ቀነስ አድርገዋለሁ። ከዛም ይሄው ይበቃዋል ማለት ነው። ቃሪያውን ጨምርና እሳቱን አጠፋዋለሁ። ሽታው በጣም ልዩ ነው። በጣም ነው የሚጣፍጠው። እንዲህ እንደምታዩት ጊዜ የማይፈጅም ለመስራትም በጣም ቀላል ነው። አሁን ወደ ሰሃን አወጣዋለሁ። እሺ እዚህ ጋር የሳንዱች ዳቦ አዘጋጅቻለሁ እና እሱ ላይ አደርገዋለሁ። እንዲህ ካደረግን በኋላ የሚያቃጥል የምንወድ ከሆነ ሀት ሳስም ከላይ ማድረግ እንችላለን ማለት ነው። አለዚያም እንደዚሁ የሚጣፍጥ በጣም ቆንጆ ሳንዱች ነው። እንዲሁም ደግሞ እንደዚህ ከቻፕም አድርገን መጠቀም እንችላለን። እንዲህ ካዳረስኩኝ በኋላ አትክልቱን አደርጋለሁ ማለት ነው እና በፈለግነው መንገድ አድርገን
መመገብ እንችላለን። ለልጆች ለአዋቂዎች የሚሆን ጤናማ የሆነ በጣም ቆንጆ ሳንዱች ነው። ፈጣንና ለመስራትም ቀላል ነው። እናንተ ሞክሩት፣ ትወዱታላችሁ። አስተያየትም ካላችሁ ጻፉልኝ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። የሁል ጊዜ ተመልካቾቼም ስለ ጊዜያችሁ፣ ስለ መልካም አስተያየታችሁ ከልቤ ነው የማመሰግነው። ይህን ቪዲዮ ከወደዳችሁትም ላይክ ማድረግን አትርሱ። እንዲሁም ደግሞ ለሌሎች ይጠቅማል የምትሉ ከሆነም ሼር አድርጉት። ስለተመለከታችሁኝ በጣም ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።